يفاكما منافقوش دبقو يمان النت جنبل سيقلت أحمد دين جبل كفل عصرال بيت ሌሎችን ከትግል ያሳነፋሉ መናፍቃኑ ለእውነት ለመታገል ፍቃደኛል ሆኖ በመሆኑም ከፊሎቹ በአካሄድ ላይ አልተስማማንም በሚል ሽፋን አፈረገጡ የምሳንሳቸው ሌሎች እንዳይታገሉ ወደ መገፋፋት ገቡ ምክንያቶችን በመደርደር ከትግል ያሳነፉ ጀመር በመልእክተኛው የህይወት ዘመን መናፍቃን አማኞችን በተለያዩ ስልቶች ከትግል ለማስቀረት ጥሯል ያቀርቧቸው ከነበሩት ምክንያቶች ውስጥ አንዱ ጣላተን አግዘፈው በማየትና በማሳየት እነርሱን መታገል እንደማይቻል ለማሳመን መጣራቸው ተጠቃሽ ነው የሚከፈለውን መስዋዕትነት እየጠቀሱ ስጋትና ፍርሃት ለመፍጠርም ጥሯል በርግጥ መስዋዕትነት የሌለበት ትግል የለም ምክንያቱም ቀድመን እንደጠቀስነው ትግልን ትግል ያሰኘው የሚከፈለው መስዋዕትነት ነውና ቢሆንም እንደ እስላም አስተምህሮ መስዋዕትነትን ለመቀነስ መሞከር ተገቢ ነው ነገር ግን ጣላተን መቆቋም አትችሉም ራሳችሁንም ላደጋ አታጋልጡ እጅ ብትሰጡ ይሻላል የሚለው እይታ መናፍቃኑ የሚያቀነቅኑት ነው በታሪክ ውስጥ መናፍቃኑ በዚህ እይታቸው በስፋት እስከ መታወቅ ደርሷል صحابوچም ከነብዩ ሰለላሁ ዐለይሂ ወሰለም ጎን ተሰልፈው እንዳይታገሉ ለማቀብ መናፍቃኑ ካቀረቧቸው ምክንያቶች አንዱ ይኸው ነበር ይሄንኑ አላህ ሱብሃነሁ ወተዓላ እንዲህ ገልጾታል ከእነርሱም ውስጥ የተወሰኑ ቡርኖች የየስሪብ ሰዎች ወይ ጥቃቱን መቋቋም አትችሉ ስለዚህ ወደ የቤታችሁ ተመለሱ ባልሁ ጊዜ የሆነውን አስታውስ سورة الأحزاب قدر حسرا سوست بتبوك زمجة عبزان وجوب نافقان كماليك تنياو صلى الله عليه وسلم تنتلو كتقلك أرو بدر جيتاتشوم تدستو يباس بلوهم للوجن كتقل ودى مع السانف تقبار تسمار بزيهن قزير اقمو سلات ألات حيلن ينت سايخون يعيرت أبايو على ممجتن بمكنيات النتا قربو በሙቀት እንዳይዘምቱ አማኞችን ተጣሩ ይሄንኑ አላህ ሱብሃነሁ ወተዓላ እንዲህ ሲል ገልጾታል እነዚያ ከተቡክ ዘመቻ የቀሩት ከመላእክተኛው ተነጥለው መቅረታቸው አስደሰታቸው በአላህ መንገድ በገንዘቦቻቸው በነፍሶቻቸው መታገልን ጠሉ በዚህ ሞቃታማ ወቅት አትዝመቱ ሲሉ ሰዎችን አሳነፉ የገሃነም እሳት ይበልጥ አቃጣይ ነው بلاچو بيگباچو سورة التوبة قطر 81 አማኞች ለፍትህና ነጻነት መታገልን ተተው የነርሱን ቁርአን እንዲቀላቀሉ መናፍቃን ጥሪ ያደርጉላቸው ነበር ቁርአን እንደሚነግረን አላማቸው ትግልን መቀልበስና እንቅስቃሴን ማስቆም ነው በዚሁ ባህሪያቸውም ተለይተው ይታወቃሉ ቀልባሽ የሚል ቅጥል ስምም ተሰጥቷቸዋል الله سبحانه وتعالى እንዲህ ሲል ይገልጻቸዋል አላህ ከናንተ ውስጥ ነዚያነ ከናንተ ቀልባሽ ሆኑትን ለወንድሞቻቸው መሐመድን ታችሁ ወደኛ መሐመድን ታችሁ ወደኛ ነው የሚሉትን ውጊያ ላይም ለጥቂት ጊዜ ብቻ እንጂ የማይሳተፉትን ጠንቅቆ ያውቃል سورة الأحزاب ቁጥር 18 الله سبحانه وتعالى መናፍቃኑን ቀልባሽ ሲል ጠርቷቸዋል የነኑ አላማቸውንም ለማሳካት የተለያዩ ስልቶችን ይጠቀማሉ ከስልቶቻቸው መካከልም አንደኛው የተለያዩ ሽፋኖችን በመጠቀም አካሄዱን መተቸት ነው በእንቅስቃሴው አካሄድ ግብና ተያያዥ ሆኖ ጉዳዮችን እና ጥያቄዎችን ያነሱ ከዳር ሆኖ ይተቻሉ አላህ ሱብሃነሁ ወተዓላ እንደሚለው የነርሱ ወቀሳና ትችት አማኞችን ሊያሰጋቸው አይገባም የመናፍቃኑን ትችትና ወቀሳ በመፍራት የነርሱን ፈለግ መከተልና ወደ ኋላ መቅረት ውድቀት ነው
تجتنم بما زوتراتشو يتنسا الله سبحانه وتعالى تجي بميل سيامي تراتشو ينرسو درشا سايسرو تكامتو متجتنا الله سبحانه وتعالى لا تجو جوك أسانا تجت يما ينبركة كتن اندمي ودمي فادر قوال اندهم بلوال نانتا يامنا جوهوي كما كاكلات جوه كأمنته ودك هدات يمي ملس الله برسو متك يمي ودو تننا يمي ودات جون لاما ينغو جراسات جون زك أتراكي وج بكهاديان لاي برتوج يتجي تجت ساياسقات جوه بالله منقر يمي تاقلو يخونو وداتو جوني عمتا يه الله لم يشاو يمي لقسو جروتانو الله جروتاو سفينا هلون ملقر أواكينونا سورة المائدة قدر حمسارات بقرآن كتتك أسو ما ننتاج جو يمن الردو يمنافق آنو وان علاما هلين تاقاي وجن كتقل ميدا مملسنو محسانا في أننا تقلون مكالب شاسل توجات جو كال سمرو لا جو تقلون أقوارتو جلست أسو كتالات يدهن نتواستن ناندمي ستو أس كما وتوت يدرسو يجلالو راهي قال مختوم بتسنيا ويا نبي صلى الله عليه وسلم يا هو التاريخ بمياتته متعاف لاي عند تغلطو منافقانو بزيو ادراغوتاچو تاوقو نبرى باود زمچا وقت يا الله مريك تنيا صلى الله عليه وسلم عند موتو سينجر بمسلمو قرا مفركرك تفطر متترا مسنجس ونياچوم تشمدمد جميسوچو وگيا قومو አንዳንዶቹ ደግሞ የመናፍቃኑን አለቃ አብዱላህ ኢብኑ ዑበይን በመፈለግ ውጊያ ለማቆም ከጠላት ዋስትና እንዲያሰጣቸው እስከማሰብ ደረሱ። በራሂቀል መኽቱም ላይ እንዴ ተገልጧል። መሐመድ ተገደለ የሚል ድምጽ ሲሰሙ ይበልጧልሉ። ወንያቸው በከፍተኛ ሁኔታ ተሽመደመደ። ገሚሶቹ ውጊያ ቆሞ መሳሪያ ጣሉ። ሌሎቹ ደግሞ يا منافقوچون አለቀ አብዱላህ ኢብኑ ዑበይን አቂንተው ከአቡ ሱፊያን የደህንነት ዋስትና እንዲሰጣቸው ለመማጸን አሰቡ። አነስ ኢብኑ ነዲር ባጠገባቸው ሲያልፍ መሳሪያ ጥለው ባያቸው ጊዜ ምን እየጠበቃችሁ ነው አላቸው። ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተገደሉ አሉት። ታዲያ ከርሳቸው ሞት በኋላ ህይወት ምን ይሰራላችኋል? ተነሱና መልእክተኛው ከሞቱበት ቦታ ሞቱ አላቸው። ከዚያም الله هو እነዚህ ሙስሊሞች ካጠፉት ጥፋት ይቅርታ ጠይቀሃለሁ አለ። አነስ ኢብኑ ነዲር رضي الله عنه ይህንን ከተናገረ በኋላ ሲፋለም ተሰዋ። መናፍቃኑ አንዳንድ ሙስሊሞች በዚሁ የኡሁድ ዘመቻ ላይ ዋስትና እንዲሰጧቸው አሰቡ። ምክንያቱም መናፍቃኑ የሚታወቁት እንዲህ ባሉ ተግባሮቻቸው ነውና። ሌሎቹ ደግሞ ከውጊያው አውደማ ሸሹ። ወደ መዲና ከተማም ለመመለስና ለመግባት ከጀሉ። በዚህን ጊዜ ኢትዮጵያዊቷ እንስት ሷሃባ ኡሙ አይመን በረካ ረዲየላሁ አንሃ ፍርሃታቸውንና ሽሽታቸውን ባየች ጊዜ አፈረ ከመሬት ዘገነችና ከፊታቸው ላይ የረጨች እኛ የናንተን ስፍራን ተካችሁ እናንተ መኛን ተኩ በሚል ስሜት እንዝርትንቁ ሰይፎቻችሁንም አምጡት ትላቸው ነበር። በጀግንነትም ወደ አውደ ግንባር በመቀላቀል ለቁስለኛ ሱሃባዎች ውሃ ማጠጣት ጀመረች። በዚሁ ተግባር ላይ ያለችም በጠላት ቀስት ቆስላ ወደቀች። አንዳንድ ወንድ ሱሃባዎች ለጠላት እጅ ለመስጠት ትግል ለማቆምና ዋስትና ለማግኘት እስከማሰብ ሲደርሱ በሌላ በኩል የምናየው የኡሙ አይመን ጀግንነት የሚደንቅ ነበር። መናፍቃኑ ሰውን ከአላህ መንገድ ማግድ መለያቸው ነው። ያንኑ በማድረግም በረካቶችን ከአላህ መንገድ አገደዋል። አስከፊ ተግባራቸውን አላህ ሱብሃነሁ ወተዓላ እንዲህ ሲል ገልጾታል። በረካቶችንም ከአላህ መንገድ አገዱ። ተግባራቸው እጅግ አስከፊ ነው። ይህ የሆነው ነርሱ ለይስሙላ ያመኑ ከዚያም የካዱ በመሆናቸው ልቦናዎቻቸው ታሽጓል። ስለዚህ ጽድቅን አይረዱም እውነትን አይገነዘቡም። سورة المنافقون كقدر كلت تسكى سوست تقل وست تقبو بوحالا بدبك شوال كوات
ከመናፍቃኑ መካከረ ከፊሎቹ በግልጽ አፈንገጠው ከትግል ሲቀሩ ሌሎቹ ደግሞ ሳይታዩ ፈልከው መውጣትን መረጡ። ይህ የሆነው መናፍቃን እጅግ ሲበዛ ፈሪዎች በመሆናቸው ሁሉም የሚያስቡት በሆነ መንገድ ማምለጥ ነው። ዘወትር በፍርሃት እንደተናጡ ናቸው። ሁሉም ነገር እነርሱን ለማጥቃት ያለም ይመስላቸዋል። ጥላቸውን አያምኑ። ትክክለኛና በኒፋቅ ያልተበከለ ኢማን ስለሌላቸው አላህን በብቸኝነት አይፈሩ። ስለሆነም ፍጡራንን ሁሉ መፍራት እጣ ፈንታቸው ሆነ። ጠላትም እነርሱን ብቻ ነጥሎ የሚያጠቃ ያህል ሐሳባቸው በሙሉ ፍርሃትን መሰረት ያደረገ ነው። ይህን የመናፍቃን ባህሪ አላህ ሱብሃነሁ ወተዓላ እንዲህ ሲል ገልጿል። መናፍቃን ጩኸት ሁሉ በእነርሱ ላይ እንደሆነ ያስባሉ። ሱራቱል ሙናፊቁን ቁጥር 4 በመሆኑም መናፍቃኑ መልእክተኛው ሰለላሁ ዐለይሂ ወሰለም ሳያዩዋቸው ሾልከው ለመውጣት አቀዱ። እንዳይታዩም አንዱ ሌላውን እየከለለ ተደብቀው ሸሹ። ነብዩንም ሰለላሁ ዐለይሂ ወሰለም ሳያስፈቅዱ ተእዛዛቸውን ጥሰው ወጡ። ነብዩ ሰለላሁ ዐለይሂ ወሰለም ባያዩዋቸው አላሁ ሱብሃነሁ ወተዓላ ግን መናፍቃኑን ያያቸዋል። ይህንኑ አላሁ ሱብሃነሁ ወተዓላ እንዲህ በማለትም ተናግሯል። ከእናንተ ውስጥ እነዚያ አንዱ በሌላው እየተከለለና እየሾለኩ ያለ ፈቃድ የሚወጡትን አላህ ያውቃቸዋል። እነዚያ ትእዛዙን የሚጥሱት አንዳች መከራ እንዳይደርስባቸው ወይም አሳማሚ ቅጣት እንዳያገኛቸው ይጠንቀቁ። ሱረቱ ኑር ቁጥር 63 እንደ ቁርአን ገለጻ መናፍቃን ወደ ኋላ ሳይሸሹ ከነብዩ ሰለላሁ ዐለይሂ ወሰለም ጋር በውጊያ ቢሳተፉም እንኳ ከጥቅማቸው ይልቅ ጉዳታቸው ያመዝናል። እንዲህም ብሏል፣ ከናንተ ጋር ውጊያ ላይ ቢገኙ ጥቂትን እንጂ አይዋጉ። ሱረቱል አህዛብ ቁጥር 20 በተጨማሪም ከጥቅም ይልቅ ጥፋትን በአማኞች ላይ ያስከትሉባቸዋል። አማኞችን የሚያምሱ ወሬኞችንም በመካከላቸው በመርጨትና ነገር በማጋነን ውሽንብር ይፈጥሩም ነበር። ይህንኑ ባህሪያቸውን አስመልክቶ አላሁ ሱብሃነሁ ወተዓላ እንዲህ ይገልጻል፣ ከእናንተ ጋር ቢወጡ ኖሮ ጥፋትን እንጂ አይጨምሩላችሁም ነበር። እንድትታመሱ በመሻትም በመካከላችሁ ነገር ለማሳበቅ በተጣደፉ ነበር። ከውስጣችሁ የእነርሱን ቃል እውነት ብለው የሚሰሙ ደካሞች አሉ። አላህ በዳዮችን አዋቂ ነው። ሱረቱ ተውባ ቁጥር 47 እንደሚታየው ሁሌም ለአደጋ የሚጋለጡት የመናፍቃኑን ቃል እውነት ብለው የተቀበሏቸው ነው። ጥግ ይዘው ማን ያሸንፍ ይሆን በሚል ይከታተላሉ። መናፍቃን መስዋዕትነትን ላለመክፈል ከሙስሊም ታጋዮች መካከል ሾልከው ወጡ። ቀጥለውም የሚያሸንፈውን ወገን ማንነት ከዳር ቆመው መከታተልን ያዙ። የኃይል አሰላለፉን በማየት ከአሸናፊው ጎን ለመቆም ሁኔታውንም በንቃት ይከታተሉ ጀመር። የኃይል ሚዛኑ ያጋደለበትን ከለዩ በኋላ ፈጥነው ከእርሱ ወገን ይሰለፋሉ። ይህም መናፍቃኑ በትግል መስክ የሚያሳዩት ሌላኛው ባህሪያቸው ነው። አማኞች ሲያሸንፉ መናፍቃኑ ቀድሞውኑ ሾልከው ሲወጡ ስላልታዩ ከእናንተ ጋር አልነበርንምን ይላሉ። ድሉ ደግሞ የካህዲያን ከሆነ ከዚያ በፊት የዋሉላቸውን ውለታዎች ያስታውሷቸዋል። ይህንኑ የመናፍቃንን ባህሪ አላሁ ሱብሃነሁ ወተዓላ እንዲህ ሲል ገልጾታል። ሁኔታችሁም በንቃት ይከታተላሉ። መናፍቃን በአላህ ፈቃድ ስታሸንፉ ከእናንተ ጋር አልነበርንምን ይላሉ። ካህዲያን ጊዜያዊ አሸናፊነት ድርሻ ሲያገኙ ደግሞ ከአሁን ቀደም በእናንተ ላይ የበላይነትን አግኝተን ከአማንያን ጥቃት አላዳናችሁምን ይሏቸዋል። ሱረቱ ኒሳ ቁጥር 141 ዋጋ ለመክፈል አሻፈረን በሚል ከአማኞች ተነጥለው እንዳልሸሹ ድል ሲገኝ ደግሞ ከእናንተ ጋር ነበርን በማለት ወደ አማኞች ቀረቡ። ይህንኑ አላሁ ሱብሃነሁ ወተዓላ እንዲህ ገልጸዋል፣ ከጌታህ የሆነ ውዴታን በመጣለህ ድልና ድልን በተጎናጸፍክ ጊዜ እኛ ከእናንተው ጋር ነበርን ይላሉ። ሱረቱል አንከቡት
ቁጥር 10 የመናፍቃን ነገር በእጅጉ ይገርማል ይደንቃል እንደ ስስት ገጽታቸውን ይለዋውጣሉ ከእውነት ወገን ጋር ሳይሆን ከአሸናፊው ወገን ጋር ይሰለፋሉ የሚጨነቁት ለእስላም ሳይሆን ለነፍሳቸው ነው አብዛኞቹ መናፍቃን የተለያየ ስልትን በመጠቀም ከውጊያ ወደ ኋላ ቀሩ ከፊሎቹ ፈልቀው ሲሸሹ ሌሎቹ ደግሞ በአካሄድ አልተስማማንም በሚል ሽፋን አፈንግጠው ወጡ የተወሰኑት ደግሞ መሽለክ ሳይችሉ ቀሩ በመሆኑም ከውጊያ መስክ ያለ ፍላጎታቸው ደረሱ የሚያስጨንቃቸው የነፍሳቸው ጉዳይ ነው ወደ ትግሉ የገቡትም መውጫ መንገድ በማጣታቸው ነው ሙእሚኖች አላማ አድርገው ለተነሱለት የእስላምና ሙስሊሙ ጣፈንታ ቅንጣት አስጨንቃቸውም ሐሳብና ጭንቀት የሚሆነባቸው ከገቡበት ማአት ነፍሳቸው ማዳን ብቻ ይህን ባህሪያቸውን አላህ ሱብሃነሁ ወተዓላ እንዲህ ሲል ገልጿል ከፊሎቹም ነፍሶቻቸው አሳሰቧቸው ሌላ ሐሳብ አልነበራቸው ተጨነቁ ሱረቱል ዒምራን ቁጥር 154 ከትግል ሜዳ ቢገኙም አማራጭ አጥተው እንጂ እንደነርሱማ ቢሆን በዚያ ስፍራ ድርሻ ይሉም ነበር የማወሰን መብቱ ቢኖረን ኖሮ ከዚህ ቦታ ባልተገኘን ነበር ሲሉም ተናገሩ በዚያ በመገኘታቸውም እራሳቸውን ለሞት ያጋለጡ ያህል ተሰማቸው የነኑ የመናፍቃንን ሁኔታ አላህ ሱብሃነሁ ወተዓላ እንዲህ ገልጸልናል በልባቸውም የማወሰን መብቱ ቢኖረን ኖሮ ከዚህ ቦታ ላይ ባልተገኘን ነበር አሉ ከቤቶቻችሁም ውስጥ ብትሆኑም እንኳ እነዚያ ሞት የተጻፈባቸው ወደ መሞቻቸው በመጡ ነበር በላቸው ሱረቱል ዒምራን ቁጥር 154 መናፍቃኑ ማምለጫ መንገድ ካገኙ ለመሸሽ አመነቱ ይህንኑ ማንነታቸውን አላህ ሱብሃነሁ ወተዓላ እንዲህ ሲል ገልጾታል መጠጊያ ቦታ ወይም መሸሸጊያ ዋሻ ወይም አንዳች መግቢያ ቀዳዳ ቢያገኙ ኖሮ ወደ እርሱ በፍጥነት መሸሹ ነበር ሱረቱ ተውባ ቁጥር 57 ጥቂት ዋጋም በመክፈላቸው ትግል አይለምደንም ይላሉ መናፍቃን እየጠሉ ከውጊያ ሜዳ ተገኙ የፈሩት ማልቀረመና ጥቃት ደረሰባቸው ተፈተኑ ሰዎች ያደረሱባቸውንም ፈተና ያላህ ቅጣት እንደሆነ አድርገው ተመለከቱት ሰዎች በሰዎች ላይ የሚያደርሷቸው ፈተናዎች ውስኖች ናቸው ያጠቃሉ ያቆስላሉ ወይም ያስራሉ ግፋ ካለም ይገጥላሉ ውጤቱ ከዚህ የተለየ አይደለም ስለሆነም የሰዎች ፈተና ካላህ ቅጣት ወይም አዛብ ጋር የሚነጻጸር አይደለም ግና መናፍቃኑ የሰዎችን ፈተና እንደ አላህ አዛብ ወይም ቅጣት ወሰዱት ይህንኑ ባህሪያቸውን አላህ ሱብሃነሁ ወተዓላ እንዲህ ገልጿል ከሰዎች መካከለም በአላህ አምነናል የሚሉ አሉ ግና በአላህ መንገድ ሲታገሉ አንዳች ችግር ሲደርስባቸው ሰዎች የሚያደርሱባቸውን ፈተና ያላህ ቅጣት እንደሆነ አድርገው ይወስዱታል ሱረቱል አንከቡት ቁጥር 10 መጀመሪያው ነው መናፍቃኑ አላህን የሚያመልኩት በቋፍ ላይ ሆነው ነው ጥቂት ጥቃት ሲደርስባቸው ደግሞ ዳግም ትግል ብሎ ነገር እንደማይቀርብ ወሰኑ በችግር የተሞላውን አቋማቸውን እንኳ ለመለወጥ ተገደዱ ከነበሩበት ወደ ኋላ ተመለሱ በትግሉ ከጥቃት ይልቅ ድልና ምርኮ ቢያገኙ ግን ቢያንስ በነበሩበት አቋም ይረጋጉ ነበር ያንኑ አላህ ሱብሃነሁ ወተዓላ እንዲህ ሲል ገልጾታል ከሰዎችም መካከል አላህን በቋፍ የሚያመልካለ መልካም ነገር ካገኘው በእምነቱ ይረጋል ጥቂት ፈተና ከገጠመችው ግን ፊቱን ያዞራል ወደ ክህደት ይመለሳል የችንም መጪውንም ዓለም ከሰረ ይህ ግልጽ ኪሳራ ነው ሱረቱል ሐጅ ቁጥር 11 የመታገል ሐሳብና ቁርጠኛነት ከመናፍቃኑ ተንጠፍጥፎ አለቀ ጠላት ዳግም ሀገራቸውን ቢወር አሊያም እምነታቸውን ቢያራክስ ከመታገል ይልቅ ራሳቸውን አዋርደው ቢሆን ሕይወታቸውን
لما اترف فكدو للاو كرتو اسلامن تلو ودك هدتن ديگبو كتلات بيت تيكو هيوتاچون لما اترف سيلو سايان غراغرو دمي فتمو الله قلتوال اندي هم بلوال تلات بكتموا يتليا يواق تاچوش سبرو مقبات بيچلنا كإسلام ودك هدتن دي ملسو بيت تيكو نورو يتتأيكو تنفتن وفتمو نبر كزيه قدم بششت ودو حلال عيزورو لالله قال جبتو نبر لالله يتقباك الكدان بارقتم يميت أيقوبتنو سورة الأحزاب فقدر أسرارات تسكاس رامست يمنافق عن سبقنا يهني على موردو بجوغي دنقال منفس فسات جو يسافران يتنتو جو منافق عن تلات ككتمات جورك أنكوا كفرحات جو يتنسا يميعو تنمامن تسانات جو دنقد تلات تملسو بمتادك موهيو تاتشو لما اترف كياتشو انتلو يسدد علو الله سبحانه وتعالى بقرآن اندقل لزاتشو قطار دراس بمقواز كزلان وشكار منورني مرت علو بزيام هونو عمان وچندت هونو يهون ايالو وري جات ايقو منورني من يالو الله سبحانه وتعالى لملك تنياو صلى الله عليه وسلم انديه بلو اتشوال نزيانم ለናንተ በጎ ለመስራት የሚነፍቁትን ሽብር በመጣም ጊዜ የሞት አደጋ እንደሸፈነው ሰው አይናቸው ኮሪያ ወዲህ እየተንከራተተ ወዳንተ ሲመለከቱ ታያቸዋል። ሽብሩ በተወገደ ጊዜ ለመርኮ የቋመጡ ሆነው በሰሉ አንደበቶቻቸው ያነጋግሯቸዋል። ከልብ አላመኑ ስለሆነም አላህ ስራዎቻቸውን ሁሉ ከንቱ አደረገው። ይህ ለአላህ ጭቅላል ነው። يكهدت سراويت على هيدن بلو ياسبالو سراويتو داغن بيمتا غتروست كزلانوش غار هوناو سلنانتا وريني ايت ايقو منورن يمنيالو كنانتا غار وگيا لاي بيگنيوم تگيتن انجي ايواقو سورة الاحزاب كقدر 19 اسك 20 منافقانو يتلياجو مكنياتوچن بمدردر كتگل ميدا ششو امانوچن اگافتوم تسورو ده قرآن قلت آي منافق عن تقبار الجيكي كالزفاهات يعتنو الله سبحانه وتعالى انديه بمي عدرق قل سبلاي قوت داون دمي سفنقل جوال انديه بلوال نانتا يا منا جوهوي نزياني كادو تنوغنو جلوغيا ببزات سيتم مباقين ياتشوها جوغزي آت شوشو الله جو يزيان كان بوغيا سلت سبب ويم كاريلو جي مسلم تواقيو جغار لمك الهاكال سايهون لا ششيت ودو حالا يافغفغا يا الله قد اغنوال منوريحو غهنم نو مملشان نتوا جيجي كفانو سورة الانفال كقدر 15 اسكا 16 بزي هانكت الله سبحانه وتعالى يا ششيتنا دغني نت گلتا قطاون لم ياكنان بننا لغهنم اندمي دارك تناغرا نبيو صلى الله عليه وسلم كتغله كمشش الله اندي تطبقاچو يماصنو نبر اندي ميلو نبر الله وي بانته منجد كميدرج فلميا ودو حالا يششاو كمموت بانته اتطبقالتو نسائنا حكيم زغبوتال الله سبحانه وتعالى لهونت يتاغلوتن ملائكتنياون صلى الله عليه وسلم نا تكتايوچاچون دغمو بصناتاچو ودساچو بجنتم اندمي مندو اندي سيلغلصه ግና መልእክተኛውና አብረውት ያሉት አማኞች በገንዘቦቻቸውም በነፍሶቻቸውም እውነትን ለማጽናት ታገሉ። እነርሱ መልካም ድሎችን ሁሉ ያገኛሉ። መዳነን የሚለገሱትም እነርሱ ናቸው። ከሰዎቿ ወንዞች የሚፈሱባትን ገነት አላህ አዘጋጅቶላቸዋል። ከውስጧም ዘወትር ይኖራሉ። ይህ ታላቅ ስኬታማነት ነው። ሱረቱ ተውባ كقدر 88 اسك 89 አማኞች ሲቆዱ መጀመሪያውን ብለን ነበር እኛም ቢሰሙሮ ይላሉ ይቃጥላል።